እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ ዛሬ ላይቭ ገብቼ አላቅምና ይሄ ላይቭ ቪዲዮ ነው። ላይቭ ቪዲዮ አንድ ልጅ መስመር ላይ አለ፣ እሱን አስገብቼ ነው የማወራችሁ። ምንድን ነው ልጁ አፕሊኬሽን ማስተማር የሚፈልግ ልጅ ነው እና በተደጋጋሚ ይደውላል። በተደጋጋሚ ለረጅም ወራቶች ፈልጎ ሊያገኘኝ አልቻለም። ምክንያቱም በርካታ ስልኮች ይመጡ ነበረ እና የሆነ ሰዓት ላይ በቃ ተስፍሽ ብሎ ልክ ሲያገኘኝ በጣም ኤክሳይትድ ነበር የሆነው። አይዶን ነው ትንሽ ላይቱ እዚህ ጋ ምናልባት በደንብ አይታይም፣ ለላይቭ ስለሆነ ነው። እሱም መስመር ላይ አለ። አም ሶሪ ስለ ላይቱ በጣም በጣም አዝናለሁ። ትንሽ ላይቱ ድብዝዝ ያለ ነው እና በጣም ለተደጋጋሚ ጊዜ ፈለገኝ። ፈልጎኝም ግን ሳያገኝኝ ሲቀር ትንሽ አዝኖብኝ ነበረ። የተለያዩ ነገሮችን ጥረት አድርጎ ነበረ። ልጁ በጣም ጎበዝ ልጅ ነው፣ አፕሊኬሽን የሚያስተምር ልጅ ነው። እስቲ መስመር ላይ አለ፣ ላስገባውና ከእሱ ጋር ያደረግነውን ነገር ላስተዋውቃችሁ። ፕሊስ ዩቱብ ቻናል አለው፣ ሰብስክራይብ አድርጉትና ፎሎ አድርጉት። እንደዚህ አፕሊኬሽን የሚያስተምሩ ልጆችን ከስር ሲመጡ ማበረታታቱ ትርጉም አለው ብዬ ስለማምን ነው ጓደኞቼ። አሁን መስመር ላይ አለ፣ እሱን ላስገባላችሁ፣ ተከታተሉኝ። ቴንክ ዩ ሶ ማች። ቆይ ላስገባው። ኦኬ ጓደኞቼ፣ ዮኒ ገብቶልኛል። ጤና ይስጥልኝ ዮኒ፣ እንዴት ነህ? ሰላም ነው ተስፍሽ፣ እንዴት ነህ? መስገን ዮኒ፣ በጣም ደስ የሚል ነው። ደጋግመህ ደውለህ ልታገኘኝ ሞክረህ ነበረ። እኔም ትንሽ ቢዚ ስለሆንኩ ነው የጠፋሁት፣ በጣም ይቅርታ። መጀመሪያ ቪዲዮ ላይ ለመጀመሪያ ጊዜ ነው ላይቭ አስገብቼ ኢንቫይት ሳደርግ። እኔ እናንተ ብቻ ነን አሁን የምንተያየው እና ስለ አፕሊኬሽን እንደምታስተምር ከአፕሊኬሽን ጋር ተያይዞ አንዳንድ ነገር ነግረኝ እኔም ደስ ብሎ ነበረ። እስቲ ብዙ ሰዎች ስለሚያዩ ስምህን አስተዋውቅልኝና ስለ አፕሊኬሽን ምን አይነት ነገሮች ነው የምታስተምረው? እስቲ መጀመሪያ ስምህን። እሺ፣ ስሜ ዮናስ ነው የትክክለኛ ስሜ እና የዩቲዩብ ቻናሌ ጆኒ መልቲፕል ሶሉሽንስ ይላል። የምጠቀመው ጆኒ መልቲፕል ሶሉሽንስ የሚለው ነው። ከትርጉሙ ጋር ስለሚሄድ ጆኒ መልቲፕል ሶሉሽንስ ያልኩት ለዛ ነው። በጣም አሪፍ። ቀደምም እኔ ለመናገር ሞክሬ ያለው እና እኛ ያው አፕሊኬሽን ስናስተምር የተለያዩ ልጆች እንዲፈጠሩ ነው የምንፈልገው እና በጣም ብዙ እጅግ ብዙ ፈልገ ነው ያገኘኝ። እኔም አፕሊኬሽኖችህን አየውኝ። ቆይ ለተመልካቾቻችን እዚህ ጋር አንዴ ላሳያቸው፣ እዛው መስመር ላይ ሆንልኝ። ይኸው አፕሊኬሽንህን ከጎን እያዩት ነው። በጣም የሚገርም ነው። ብዙ አፕሊኬሽኖች እንዳሉ ነው ዩቱብ ቻናል። በጣም ጆኒ መልቲፕል ሶሉሽን በጣም አሪፍ ነው። ይኸው ዩቱብ ቻናልህ ይህንን ይመስላል። ብዙዎች ገብተው ሰብስክራይበርም እንደሚያደርጉ አምናለሁኝ። ያው ዩቱብ ቻናል ይኸው እዚህ ጋር ያለ ነው። እኔም ከስር ከዚህ ቪዲዮ በታች ሊንኩን አስቀምጥላቸዋለሁ። ምን ምን አይነት አፕሊኬሽኖች ነው ይዘህልን የምትቀርበው? በተለይ ህይወትን ቀለል የሚያደርጉ ጊዜዎችን የሚቆጥቡ እና ምቾታችን የሚጠብቁ ታውቃለህ ተስፍሽ፣ በስልካችን ማንኛውንም ነገር ብዙ ነገር ማድረግ እንችላለን። ስልካችን እንደ ብዙ ነገር መጠቀም እንችላለን። ስለዚህ እነሱ ነው የማሳያችሁ ምርጥ ቀለል ያሉ መንገዶችን ለጓደኞች። በጣም አሪፍ፣ እጅግ በጣም አሪፍ ነው። ፌስቡክም አለ መሰለኝ። ይሄኛው ደግሞ ፌስቡክ ነው። ያው እዚህ ጋር ፔጅን እያሳየኋቸው ነው ላይክ እንደሚያደርጉ እና እዚሁ አካውንት ላይ ፍሬንድ ሪኩዌስት እንደሚጠይቁ ተስፋ አለኝ። ይኸው ፔጅ ላይም ይታዩኛል በርካታ ነገሮች። አዎ አዎ፣ አዲስ ነው። እንደውም ፌስቡክ አካውንቴ ጓደኛ የለም። አሁን ጓደኛ መሆን እንችላለን። በቂ ጓደኛ መያዝ እችላለሁ በአሁኑ ሰዓት ማለት ነው። አዲስ አካውንት ነው የከፈትኩት ለዚህ ብዬ። በጣም አሪፍ፣ በጣም አሪፍ። እንግዲህ በርታ። ሌላ ልታስተላልፈው የምትፈልገው ነገር አለ? አዎ ተስፍሽ፣ አንተን ነው በጣም የማመሰግነው። የእውነት እኔ ተስፋ ቆርጬ ነበር ሰው ጠይቄ እምቢ ሲለኝ፣ ከዛ ተስፋ ቆርጬ ለመተው ጀምሬ ነበረ። ከዛ አንተን ስጠይቀህ እሺ ስትለኝ በጣም ደስታ ተሰማኝ። ከዛ በኋላ በቃ ማስተማር ጀመርኩኝ። ሁለት አፕሊኬሽኖች፣ ሶስት አፕሊኬሽኖች አንድ ጊዜ፣ እንደውም ከተመቻችሁ አራት አምስትም አንዴ ላስተምራችሁ እችላለሁ በማንኛውም ሰዓት። በጣም አሪፍ። ያው ይከታተሉዋል እንግዲህ። ቆንጆ ቆንጆ አፕሊኬሽኖች ለሰዎች ይጠቅማሉ ብለህ የምታስበው እንደምታቀርብልን ተስፋ አደርጋለሁ። በጣም በርታ። ይኸው ከዚህ ቪዲዮ ጋር አያይዤ ዩቱብ ቻናልን ከስርም አደርጋለሁ። ጎበዝ። እንግዲህ ያው እኔ ልጆች ሲመጡ እንደዚህ ማበረታታት እፈልጋለሁ። ምክንያቱም እኛ ሁልጊዜ አፕሊኬሽን እያስተማረን አንቀጥልም። እውቀት ማለቂያ የለው። እውቀት ብዙ ስለሆነ ብዙ ልጆች እናፈራለን ብዬ አስባለሁ። ወደዚህም ስለመጣ በጣም ደስ ብሎኛል። ዌልካም። በርታ እንግዲህ። እሺ
እሺ፣ በጣም አመሰግናለሁ። የእውነት መሰረቴ ግን እናንተ እንደሆናችሁ ነው የምገልጽልህ እስከ መጨረሻው። ኋላም ብደርስም የትም ቢሆን በተለይ አንተ ያው መሰረታችን የኢትዮጵያውያን አንተ ነው የጀመርከው። ደስ ይላል። በጣም ነው ምንም አይደለም ጆንዬ፣ በቃ በርታ። እሺ እሺ፣ ተስፍሽ አመሰግናለሁ። አዲስ ነገር እንገናኛለን። መልካም ቻው። መልካም ጊዜ። ቻው ባይ። እሺ ቻው። አሁን እንግዲህ ጓደኞቼ ላይቭ እንደዚህ ለቅቄ አላውቅም እና ጆኒ ለማስገባት ስለፈለግኩ ነው። በጣም ጎበዝ ልጅ ነው፣ በጣም ደስ የሚል ልጅ ነው እና ፈልጎኝ ተስፍሽዬ እንደዚህ አይነት ነገር ማየት ፈልጋል መስራት ፈልጋለሁ ሲለኝ በጣም ደስ ብሎኝ አግኝቸው ነው። በጣም አሪፍ አሪፍ አፕሊኬሽኖች እንደሚያቀርብላችሁም ተስፋ አለኝ። ይኸው እዚህ ጋር የምትመለከቱት ዩቱብ ቻናሉ ነው። ዩቱብ ቻናሉን ገቡና ሰብስክራይብ አድርጉት። ይሄኛው ደግሞ ፌስቡኩ ነው። ፌስቡኩንም ጓደኝነት ፍሬንድ ሪኩዌስት ላኩት። የ11ኛ ክፍል ተማሪ ነው፣ ወጣት ልጅ ነው። ብዙ አሪፍ አሪፍ ነገሮችን እንደሚሰራ ተስፋ አድርጋለሁ ጓደኞቼ። ቴንኪው ሶ ማች ስለተከታተላችሁኝ። ላይቭ እንደዚህ ለቅቄ አላቅም። ላይቭን ብዙ ጊዜ ገብቼ አላቅም። ቪዲዮ ለብቻ ሰርቼ ነው እንጂ ላይቭ እንደዚህ ገብቼ አላቅም። እሱንም ለማስተዋወቅ የዋህነቱም ቅንነቱም በጣም ደስ ስላለኝ ነው እና የመጣሁት። ቴንኪው ሶ ማች ጓደኞቼ። እኔንም ያው ሰፖርት አድርጉኛላችሁ የኔንም ዩቱብ ቻናል ስለምታውቁት ሰብስክራይብ ያደረጋችሁኝም ሰብስክራይብ አድርጉኝ። አሪፍ አሪፍ ነገሮች እያስተማርን ነው፣ እየበዛን እየበዛን እንመጣለን። ማወቅ ጥሩ ነው፣ ያወቅነውን ደግሞ ማሳወቅ እንደዚህ በጎነት ነው። አዳዲስ ልጆች ሲመጡ ደግሞ እንደዚህ መቀበል የበለጠ በጎነት ነው ብዬ አምናለሁ። ቴንኪው ሶ ማች ጓደኞቼ፣ ላቭ ዩ ኦል። ቻው።